ታምራት ሽመልስ ባለ የመጣሁት ከአዳማ ነው እና እዚህ መጥቼ የተደረገልኝ ትልቅ ነገር ነው እግዚአብሔር ሰው እየጸለየ ነበር በሚጸልይበት ሰዓት እዛ ጋር ፊት ለፊት ቁጭ ብዬ ነበር ከዛ አንቺ እናትሽ ዳንቴል የምትሰራ ተነሺ ለአንቺ እግዚአብሔር መልእክት አምጥቷል ሲለኝ ተነሳሁ ከዛ እስከነ ስሟ ነገረኝ አንቺ ተደግሞብሻል ከዛ ሲለኝ ምንም አላልኩ አለቀስኩ እግዚአብሔርን አመሰገንኩ ለምን እኔ እንደ ኃጢያት ቢሆን እግዚአብሔር ይቅር አይ እግዚአብሔር ይቅር ባይ ጌታ ነው አመስግኑልኝ ይሄን ጌታ ከዛ እግዚአብሔር ሰው ነገረኝ ብዙዬ ታቂያታለሽ ወይ አለኝ ብዙዬ ጓደኛ ይላት አልኩ በሷ የተሰራ አለዋል ምንም አላልኩ ደነገጥኩ ከዛ እናትሽ ዳንቴል ትሰራለች አለኝ አዎ አልኩት ሁሉን ነገር ነገረኝ ደነገጥኩ ከዛ ያንቺ ነገር ካሁን በኋላ ተፈቷል አለኝ የእግዚአብሔር መንፈስ እናቷ የሞያ ስራ ትሰራለች ቤት ውስጥ የሚሰፋ ክር የሚሰፋ ነገር ስታረጋ ያለው የእጅ ስራ ትሰፋለች ማዘሬ ያንቺ እናት አዎ አንቺ እቴ ብዙ ነሽ ብዙ አለች አንድ ጎረቤቴ አለች የናንተ ጎረቤት ነች አዎ አንቺ ብዙዬ የሰራችው ድግምት አሁን ከላይሽ ላይ ይፈርሳል አሜን አሜን አላለም አንድ ሰው ከዚህልኩኝ አልቆየው ማዘር ዳንቴል ሰራለ ዳንቴል ሰራ ላይጥና ለቁሻሻ ነው አንድ ቀን ተሸጦ አይስቅ የምሰራቸው ዳንቴሎች በጣም የተዋቡ ዳንቴሎች ናቸው ተሰራለች አይኑ አስከሚደክም ግን አይጥ ይበላዋል ወይም ብድግ አርጋ ተጥለዋል ከዛ ከዚህ ሄድኩኝና በሄድኩኝ በሶስተኛው ቀን በአራተኛው ቀን አልማዝ አሏት አቤት ዳንቴል ሲሪልን መጣች እኔ ጋ ልጅ አለችኝ አቤት አልኳት ዳንቴል ሲሪ ተብያለሁ ግን ፈራው አለች አትፍሪ ከእግዚአብሔር ቃል መጥቶልሻል በእግዚአብሔር ሰው አልኳት አንቺ ስሪው አልኳት ይሄን ዳንቴል ከዛ ሴትዮዋ ጠረጠርሽኝ እንዲህ አለቻት አይ በቃ ያው ሰራልሻለሁ በእንኪ ያውልሽ ብሩ ቀብዱ አለቻት ስሪልኝ ይሄን የመሶብ ዳንቴል ቶሎ ብለሽ አለቻት አሁን እናቴ መስራት ጀምራለች ባለቤቴና እኔ አንድ ቀን ሰላም የለንም ጠጥቶ ይገባል ይመታኛል የሰፈር ሰው በጣም በእኛ ተማሮ ነበር 6 ሰዓት ከሌሊቱ ይገባል ሰው በሚተኛበት ሰዓት በዛ ሰዓት ረብሻ ይነሳል እኔ ቤት አለቅሳለሁ ጌታ ሆይ መቼ ለውላ ምክንያቱም ልጆችሽን ማብላት እንኳን ያቃተሽ ጊዜ ነበር ውለት ነው ባዶ ውለት ነው ትዳሩን በትነሽ ሻንጣ ይዘሽ ልትወጪ ስትያያለሁ ውለት ነው ውለት ነው ከዚህ ቃል ተቀብዬ ሄድኩኝ ጨው እዛ ጋር ጨው እየተሰጠ ነበር ጌታ ሆይ እኔ አልጋፋም ግን ትንሽ ካገኘው የኔ ነገር ይሰራል አቆ እዛ ጋር እዛው ጋር ቦታ ያለ ካዘ የሆነሽ ጨው እዛ እዚች ላይ አርግልኝ አልኳት ለምን አለች እኔ ታሪክ ስለማይበዚ አልኳት ያቺን ጨው ጠብታ ጨውላት አረጋችልኝ አረኩት ሃይላንድ ውስጥ በጠበጥኩኝ ብቻዬን እንደብድ ያወራው ቤቴ ገባ ጌታ ሆይ ታሳየኛለህ አልኩት እንዳልኩትም እግዚአብሔርን ሰው ቃል ጠበቀና ቤቴ ገብቼ ጀሪካን ውስጥ አረኩት ባለቤቴ ያን ከጀሪካን ውሃ ቀዳና አያቅም እንዳረኩበት ቀዳና ታጠበበት ጭንቅላቱ አንድ ሰዓት ገብቶ አያቅም ለዚህ ጌታ ምን ይሳነዋል ከዛን ቀን በኋላ ከቤቴ ውስጥ ረብሻ ወጣ ከዛን ቀን በኋላ ሰላም ወረደ ቤቴ ውስጥ ለእኔ አንድ ቀን አስቦ አያውቅም ይሰክራል ይጠጥ እንደሚሰራው ይሰክራል ስክር ብሎ ነው የሚገባው አንዳንዴ ሊወርቅስ እንደዚህ ይዤ ደግፌ የማስገባበት ቀን አለ እንደዛ ሲይዘው የሚሰድበኝ ስድብ ከሱ ማይጠበቅ ከባል ማይጠበቅ ነው ግን አሁን ግን ሲገባ ራሱ ደህና መሻችሁ ብሎ ይገባል በ15 ቀን ልዩነት ውስጥ ብዙ ነገር ነበር የሚለኝ እኔ ደብረ ዘይት በድብቅ ነበር እዚህ ቸርች የምመጣው አያውቅም የእህቴ ልጅ አባት አለ እዚህ ዝቋላ ነው የምሄደው እያልኩ ቃዚማ እመጣለሁ ከዛ አንድ ቀን ይዘሽኝ ሂጂ አለኝ በብዛት ግን የሚለኝ ጠንቋይሽ ጋር ለምትሄጂ ይለኛል የእኔ ጠንቋይ ክርስቶስ ነው ከዛ ይዘሽኝ ሂጂ አለ ይዤው መጣሁ በዚህ መስመር ላይ ቁጭ አለ
የእግዚአብሔር ሰው እዚህ ጋር ይጸልያል ሲጸልይ ሉጣለ እንዳትወጣ ያንተ ነገር ዛሬ ለዋልኩት የኛ ቤት ነገር ዛሬ ደመስሳል አልኩት እዛ ጋር በቃ ጆሮ እንደዚህ አዛ መናገር አቃተው ከዛ ማስተዋወቅ ጀመረ ወይኔ እንዴ አፈነኝ ላስተዋወቅ ለዋለ ወዳውን አገልጋዮች መጡና ይዘውት እዚህ ጋር መጡ አስተዋወቀ አሁን ያለ ሰላም ያለ ምን እኛ ቤት እግዚአብሔርን አላቀም እንግቻ አላቀም ሴት እንደሆነ እሱ ምንም ሳይሰጠኝ እኔ ነኝ ልጆቼ ፋብሪካ ሰራለሁ ከፋብሪካ መጥቼ ልብስ አጥባለሁ ሄዳለሁ ሌላ ቦታ ሌላ ስራ ሰራለሁ ለምን ባላላት እንዴት እሷ ይባላል ያስ የሰከረ የገባራል ይባል ነበር አሁን ግን ይገርማቸዋል እንዴ ኤርሚያስ መጠጣ ቆመ ይሉኛል አዎ ገና ብዙም መጣብቀዋለኝ አሁን ግን እግዚአብሔር ሰው አንድ ቃል ካፈው ለምፈልገው እሷ ትናገር እኔ እንደምሆንልኝ አምናለሁ ቁማር አለ ያልቀረ ቁማር አለ እሱ እግዚአብሔር ብቻ ከላይ ካመጣው ይተዋል ይሄን ምስክርነት ሰጥ እኔ እግዚአብሔር እንደሚያረጋጋለሁ እስቲ ለጌታ ከፍ ያለ ክብር ሃሌሉያ ያንን የነቀለ ጌታ ይሄንን ደግሞ መንቀለ ያቅተው አሜን አሜን ስለዚህ ጀምሮ አይተውም በሏት እስቲ አሜን ስለዚህ በሉ አሜን እስከ ፍጻሜው አሜን በቤትሽ አሜን ምስጋናን አሜን ያደርጋል አሜን እቴ ቤትሽ መልካም ይሆንልሻል አሜን የትኛውም ከቤትሽ ያለ የጨለማ ስርት ዛሬ ተጠራርጎ ሄዷል አሜን በመስክርነትሽ የተነሳ ለእግዚአብሔር ፊት በቅዱሳን ፊት ድል ነስተሻልና አሜን ስለዚህ ቤትሽ መልካም ይሆናል አሜን ያኛውም የቀረ ያልሽውን ሁሉ ዛሬ ተጠራርጎ ይወጣል አሜን ተባረኪ በኢየሱስ ስም የእግዚአብሔር መንፈስ አንድ ሌላ ሴት ያሳየኛል እናቷ የሞያ ስራ ትሰራለች ቤት ውስጥ የሚሰፋ ክር የሚሰፋ ነገር ስታረጋ ያለው እናቷ ልጆች አላት የእጅ ስራ ትሰፋለች ማዘሬ ያንቺ እናት አዎ ከየት አገር ነው የመጣሽው ከአዳማ ነው ነይ እዚህ ጋር ከማን ጋር ነው የምትኖሪው? እኔ አሁን ባለትዳር ነኝ። የታሉ ልጆቹ? ልጆቹ ቤት ናቸው። ቤት ናቸው? አዎ። አንቺ እቴ? ብዙ ነሽ? ብዙ አለች አንድ ጎረቤቴ አለች። የናንተ ጎረቤት ነች? አዎ። አንቺ? እናትሽ? አሜን። ምስኪን? አዎ። አንቺም ምስኪን? እውነት ነው። ቤት ሁሉ ምስኪን ነው? እውነት ነው። እዛ አንቺ ያለሽበት ጎረቤት ውስጥ ባኒያ ክላቭ ሩዲያማስ ቡዚየና ያለው እቺ ሴት መታመን ሰው አይደለችም እውነት ነው ማታመን ሰው ነች እውነት ነው which means ጌታን ያልተቀበለች ሰው ነች እውነት ነው witchcraft ያለው ድግምታ ያለው አንቺ ላይ ነይ ወደዚህ ተጋበይ ምክንያቱም ልጆችሽን ማብላት እንኳን ያቃተሽ ጊዜ ነበር እውነት ነው ባዶ እውነት ነው ትዳሩን በትነሽ ሻንጣ ይዘሽ ልትወጪ ስትያ ያለው እውነት ነው እውነት ነው ቡዚዬ የሰራችው ድግምት አሁን ከላይሽ ላይ ፈርሳል አይ አሜን አላለም አንድ ሰው አሜን ስሚ የእግዚአብሔር መንፈስ አሁን አንቺ ጋር ሄዷል አሜን ምልክቱ እናትሽ ሞያ ተሰራለች እውነት ነው በጭንቅኔ ያሳደገችው እውነት ነው ኦ ማኒ አራ ካስቲላ ሮቫ ዲያማስ ያለ ልጆቿ ያለው እውነት ነው እ እውነት ነው ኦ ማኒ አክሮቫ ጋባ ዲያማ እጆችሽን አንቺ አሁን አንቺን ስፈታ አሜን ባልሽ እዚህ ይሄዳል እዛ ሄዳል መንከራተት ነው መንከራተት በዚህም በዛም በዚህም ምንም ነገር የለው የእግዚአብሔር መንፈስ አንቺን አሁን ነፃ ያወጣል አሜን ትያለሽ አሜን አይ ጠብቋት አባቴ ያዛ ጂሰስ ዩ አር ፍሪ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
اندهم يوتيوب چانلاتچنن انوينتينگ تي في چانل ميلون سبسكرايب يادرگو بايگيزو يمنلقاچون يتلايو فيديوچن ديدرسو يدول ملكتون يچانو